ሴትልመንቴንድ ላይቨሊሁድ ኢን ኢስተርን አፍሪካ በምስራቅ አፍሪካ የሰው አሰፋፈር እንዲሁም መተዳደሪያው ወይንም ያናኗር ሁኔታው ምን ይመስላል ፖፕሌሽን ዲስትሪቢዩሽን የህዝብ ስርጭትን ነው የምናየው ኢን ኤጊቨን ጂኦግራፊካል ስፔስ ዊ ካን ፋይንድ ፒፕል ሊቪንግ ቱጌዘር የሆነ አካባቢ ላይ ሰዎች አንድ ላይ እንደሚኖሩ ማየት እንችላለን ሰች ፒፕል ሜቢ

የአኗኗር ደረጃቸው ሊመሳሰሉ ይችላሉ ሊለያዩ ይችላሉ እና ዚስ ዲስቲንግዊሽንግ ፋክተርስ ሜካፕ ኤዲፊኒት ናውን ፖፕሌሽን እና እነዚህ ነገሮች ናቸው ፖፑሌሽን ወይንም ህዝብ የሚለውን ነገር የሚሰጡት እና ፖፕሌሽን ምንድን ነው ፖፕሌሽን ሚንስ ነምበር ኦፍ ፒፕል ሊቪንግ ኢን የፓርቲኩላር ኤሪያ ኦር ፕሌስ ፖፕሌሽን ማለት በአንድ አካባቢ የሚኖር የህዝብ ቁጥር ማለት ነው በሆነ ቦታ በአንድ አካባቢ የሚኖር ህዝብ አለ ያ ህዝብ ቁጥር አለው ያ አጠቃላይ ህዝቡ ፖፕሌሽን ይባላል ህዝብ እንለዋለን ኢንኢትዮጵያ ኢትዮጵያ ዘ ፖፕሌሽን ዲስትሪቢዩሽን ፎሎስ ቫሪድ ፓተርንስ በኢትዮጵያ የህዝብ አሰፋፈር የተለያየ ሊሆን ይችላል አንድ ቦታ ላይ ብዙ ሰው በትንሽ ቦታ ብዙ ሰው ይኖራል አንዳንድ ቦታ ላይ ትንሽ ሰው ነው የሚኖረው ቫሪ ያው ይሆናል ይለያያል እና ራር ፕሬስዊዝ ስካተርን ደንስ ፖፕላሽን አሁን እንዳልኮችው ስካተርድ ሰው ብዙም የማይሰፍርበት ወይም ትንሽ ህዝብ ያለበት እንዲሁም ደንስ ሰው በብዛት ያለበት ደንስ ማለት በብዛት ያለበት አካባቢዎች አሉ ፎር ግዚምፕል ዘ ሴንትራል ፕላቶ ላንድስ እንደዚህ አይነት አካባቢዎች ዘርግ የሆኑ አካባቢዎች ከፍጣ ቦታ ላይ ዝርግ የሆኑ ለጥ ያሉ አካባቢዎች ላይ አር ደንስ ሰዎች ደንስሊ ፖፕለትድ ይሆናሉ ወይም ጥቅጥቅ ብለው ይሰፍራሉ ለመኖር አመቺ ስለሆነ ቨር ላውላንድ ኤሪያስ ሀፍ ላ ኦር ስካተርድ ፖፕሊሽን ነገር ግን ዝቅተኛ ወይም ዝቅታማ አካባቢ ላውላንድ ሪያ የሚባሉት ላይ ሰዎች ብዙም አይሰፍሩም ስካተርድ የሆነ የተበታተነ አይነት ህዝብ ነው ያለው ላውላንዶች ላይ ም ቆላማ ወይም ዝቅተኛ አካባቢ ቦታዎች ላይ ኦንደ አዘርሃንድ አርባን አር። ር ደንስ ፖፕት ዘን ሩራል ሪስ በሌላ በኩል ደግሞ አርባን የሚባሉት ከተማ ከተማ አካባቢ ላይ የሰው ቁጥር ይበዛል ከሩል ገጠር ይቅሩራል ገጠር ነው ከገጠር ይልቅ ከተማ ላይ የሰው ቁጥር ይበዛል ደንስ ፖፕ ነው ን ኤስትራን አፍሪካ ኢ ፖን ስ በምስራቅ አፍሪካ ስመጣ ምስራቅ አፍሪካ እንዳለ ስናይ ሰዉ የተዘበራረቀ አሰፋፈር ነው ያለው ወጥ የሆነ አሰፋፈር የለም ሁሉም ጋር የተዘበራረቀ አንዱ ቦታ ጥቅጥቅ ይላል አንዱ ቦታ ስካተርድ ይሆናል ኮምፔርድ ዊዝ አዘር ሰብሪጂንስ ኦፍ አፍሪካ ኢስተርን አፍሪካ ኢስ ሞስት ፖፕለስ ከሌላው የአፍሪካ ክልሎች ጋር ስናነጻጸር ያ ማለት ኢስት አፍሪካ ኖርዝ አፍሪካ ሳውዝ አፍሪካ ሳውዝረን አፍሪካ ዌስት አፍሪካ ሴንትራል አፍሪካ ብለን በተለያዩ ሪጅኖች ከፍለናል

percent of the continent total population በ2009 በተደረገ ጥናት ያ ማለት አሁን ያለነው ነው 2022 ላይ ነው የዛሬ 13 ዓመት ገደማ የተደረገ ጥናት ላይ ነው እና ምን ያህል population አለ ሪጅኑ ኢስት አፍሪካ ላይ ወደ 270 ሚሊዮን የሚጠጋ ህዝብ እንዳለ ያ ደግሞ ከአፍሪካ 30.6% የሚሆነውን የህዝብ ቁጥር እንደሚሸፍን ምስራቅ አፍሪካ ብቻ ከአህጉሩ ከኮንቲነንቱ ቶታል ፖፕሌሽን 36 የሚሆነውን እንደሚይዝ ነው የሚነግረን ልብ ብሎ ይሄ በ209 የተደረገ ጥናት ነው ከዛ 13 ዓመት በፊት ፖፕሌሽን ን ኢስተርን አፍሪካ ሬንጅ ስፍሮም ኦቨር 8 ሚሊየን ንኢትዮጵያ ኢትዮጵያ ቱ 87476 ን ሴችሊስ የምስራቅ አፍሪካ ህዝብ ከ ኢትዮጵያ 80 ሚሊዮን ልብ በሉ ይሄ የ2009 ስቲሜት ነው ከዛሬ 13 ዓመት በፊት ያለው ከ 8 ሚሊዮን እስከ የሰች ደግሞ 87476 ሰው ብቻ ነው እስከዛ ድረስ ይሄዳል ያው በኢስት አፍሪካ ያሉ የሀገራትን ቁጥር አይተናል ለዚህ ጋር ቴብል ላይ ያለ እና እነ ታንዛኒያ እነ ኬንያ ደግሞ ታንዛኒያ 41 ሚሊዮን ኬንያ 39 ሚሊዮን ይይዛል ኢትዮጵያናት ማለት ነው ትልቁ በምስራቅ አፍሪካ ከህዝበ ቁጥር እዚህ ጋር እንደምናየው ቴብሉን በምታዩበት ጊዜ እዚህ ጋር ኔም ኦር ሪጅን ኔም ኦፍ ሪጅን ኤንድ ካንትሪ ስማቸው አለ እዚህ ጋር የምስራቅ አፍሪካ ላይ ያሉት ሀገራት ስማቸው አለ እዚህ ጋር ከዛ እዚህ ጋር ኤሪያ ኪሎ ሜትር ስኩዌር ኤሪያ የ ሀገራቱ በኪሎ ሜትር ስኩዌር ምን ያህል ነው ስፋታቸው የሚል ነው የኢትዮጵያውን 1 ሺህ ነው የኢትዮጵያ የኤርትራ የፈለጋችሁትን ማየት ትችላላችሁ ስፋታቸው ምን ያህል ነው የማን ይበልጣል የሚለው አጠቃላይ የምስራቅ አፍሪካ 6 ሚሊዮን ኪሎ ሜትር ነው ስፋታቸው ከዚህ ዝርዝራቸውን ስታዩ ኤሪያም ኢትዮጵያም ይበልጥ ይመስላል 1 ሌላ አንድ ሚሊዮን የገባ የለም። population የህዝብ ቁጥር ደግሞ ሲታይ አጠቃላይ የምስራቅ አፍሪካ ሰው 318 ሚሊዮን 611 ሺ 258 ነው የያንዳኑ ብሩንዲን ለምሳሌ ብናይ 8 ሚሊዮን 988091 ነው ያለ ይቀጥላል ኢትዮጵያ 80 ሚሊዮን ኬንያ 39 ሚሊዮን ያለ ይከተላል እዚህ ጋር ደግሞ ዴንሲቲ ፐር ኪሎ ሜትር ዴንሲቲ ማለት በአንድ ኪሎ ሜትር ስኩዌር ኤሪያ ምን ያህል ሰው ሰፍሯል የሚለው ከኤሪያው አንጻር ነው ከስፋቱ አንጻር ነው በአጠቃላይ በምስራቅ አፍሪካ 42.3 ሰው በ1 ኪሎ ሜትር ስኩዌር በአማካይ ሰፍሯል የብሩንዲን ስናይ 322.9 ሰው በ1 ኪሎ ሜትር ስኩዌር ኤሪያ ስፋት ላይ ሰፍሯል አቨሬጁ የብሩንዲ ሀገር ብቻ ሲሰራ የኢትዮጵያን ስናይ ምን ያል ሰው 71.2 ሰው ነው በአድ ኪሎሜትር ኪሎ ኤሪያ ላይ የሰፈረው አማካኝ ነው ሲሰራ ይሄ ዳታ እንግዲህ የስንት ነው ይላል የ2009 ነው ከላይ እንደነገረ ኢን 2009 ነው የሚለው በ2009 በተወሰደው ላይ አሁን ላይ ግን ኢንተርኔት ላይ ያለው መረጃ እንደዛ አይደለም የሚለው ይሄን ቪዲዮ እስከሰራውበት ሰዓት ድረስ ያለው የምስራቅ አፍሪካ ህዝብ ስናይ 464000 ማለት 464 ሚሊዮን 30352 ነው የሆነው የምስራቅ አፍሪካ ህዝብ ማለት ነው ቪዲዮ እስከሰራውበት ድረስ ያለው እና የእያንዳንዱን ሀገራት የምስራቅ አፍሪካ ሀገራትን ስናይ ኢትዮጵያ ናት ከምስራቅ አፍሪካ ከፍተኛ ቁጥር ያላት ወይንም ብዙ ቁጥር ያላት ህዝብ ያላት ኢትዮጵያ ናት እና የኢትዮጵያ ህዝብ ቁጥር እዚህ እንደምታዩት

የኢትዮጵያን ህዝብ 80 ሚሊዮን ነበር ያለው አሁን 114 ሚሊዮን ደርሷል ስለዚህ የቅርብ ጊዜው መረጃ ነው ማየት ያለብን ማለት ነው የመጻፋችሁ የድሮ ስለሆነ ስለዚህ ይሄን ይመስላል የምስራቅ አፍሪካ የሰው ቁጥር የሀገራት የህዝብ ብዛት እዚህ ላይ ያለውን በማየት ነው አሁን ያለው መረጃ ማወቅ አለባችሁ እና ዘካረን ፖፕሌሽን ኦፍ ኢስት አፍሪካ ኢዝ ይሄን ያህል ነው ይላል ቀደም እንዳየነው 464 ሚሊዮን ነው እስካሁን ዋሳት ድረስ ያለችዋል ኢስትራን አፍሪካ ፖፕሌሽን ኢዝ ኢኩቫለንት ቱ 5.71% ኦፍ ዘ ቶታል ወርልድ ፖፕሌሽን ከዓለም አቀፍ ህዝብ ውስጥ 5.71%ን የሚሸፍነው የምስራቅ አፍሪካ ህዝብ ነው ካለ እና ኢስትራን አፍሪካ ራንክስ ነምበር 1 ኢን አፍሪካ አመንግ ሰብ ሪጂንስ ራንክድ ባይ ፖፕሌሽን ከሌሎች ክልሎች በአፍሪካ ውስጥ ከሴንትራል አፍሪካ ከኖርዘርን አፍሪካ ከሳውረን አፍሪካ ከዌስት አፍሪካ ሁሉ የሚበልጠው ኢስትራን አፍሪካ ህዝብ ነው ቁጥር አ አንደኛ ነው የምስራቅ አፍሪካ ህዝብ ከፍተኛ ቁጥር ያለው ነው ከሌሎች የአፍሪካ ክልሎች ውስጥ ዘፖፕሽን ደንሲቲ ን ስትራን አፍሪካስ 6 ኪሎሜር ስር ያ ማለት 6 ተ ሰው ነው በአንድ ኪሎሜትር ስኬር ላይ ያለው ፖፕሽን ንሲቲ ሆን ስናይ አሁን ላይ ያለውን በምናይበት ጊዜ ቶታል ላንድ ኤሪያ አጠቃላይ የመሬት ስፋት የምስራቅ አፍሪካ ስንት ነው 6,667,493 ኪሎ ሜትር ስኩዌር ነው እና ከዚህ 98% የሚሆነው ሰው 40 ከተማ ውስጥ ነው የሚኖረው ከዚህ ህዝብ ውስጥ 98.8% ቀሪው 72% የሚሆነው ደግሞ ገጠራማ አካባቢዎች ላይ የሚኖር ነው ማለት 298% ስንል በ2019 እስከ 132 ሚሊዮን የሚሆነው ህዝብ ከተማ እንደሚኖር ነው የተገለጸው ዘ ሚዲያን ኤጅስ ኢን አፍሪካ አማካይ እድሜ የሰዎች እድሜ 18 ዓመት ነው የምስራቅ አፍሪካ ውስጥ ያሉ ሰዎች እድሜ ይህ ማለት አብዛኞቹ ወጣቶች ናቸው ማለት ነው ጀነራሊ ኦፍ ኢስተርን አፍሪካ ሀብ ላው ኤንድ ሚልድ ቴምፐሬቸርስ አስዌላስ ሀይ ሬንፋል ዛት ላው ላንድ ኤሪያስ ኤንድ ሪቨርቫሊስ አሁን ቦታዎች ላይ የምስራቅ አፍሪካ ከፍማ ቦታዎች ላይ ምንድነው ያለው ዝቅተኛ የሆነ ቴምፕሬቸር ነው ያለው ላው የሆነ ዝቅተኛ የሆነ ቴምፕሬቸር አለ እንዲሁም ሀይ ሬንፏል አለ ማለት ነው እና ከፍተኛ የሆነ ዝናብ አለ ከነማን ይልቅ ከላውላንድ ከዝቅተኛ አካባቢዎች ይልቅ ወይንም ከቆላማ አካባቢዎች ይልቅ ሃይላንድ አካባቢዎች ከፍ ባሉ ቦታዎች ያሉ አካባቢዎች ሙቀታቸው ዝቅተኛ ነው የዝናብ ዝናባቸው ደግሞ ከፍተኛ ሃይ ሬን ፋል አለ ከሪቨር ቫሊዎች ይልቅ ከስምጥ ሸለቆዎች ይልቅ ማለት ነው ስለዚህ ዘስ ደንስ ፖፕሌሽን ስለዚህ በምስራቅ አፍሪካ ከላውላንድ ይልቅ ሃይላንድ አካባቢ ነው የሰው ቁጥር የሚበሳው ከፍተማ ቦታዎች ላይ ነው ለምን ሙቀቱም ዝቅተኛ ነው ለመኖር ምቹ ነው ዝናብም አለ ስለዚህ ሃይላንዶች ላይ ደንስ ፖፕሌሽን አለ በት ላውላንድ ኤሪያስ ኤንድ ሪቨር ቫሊስ ሃፍ ላው ፖፕሌሽን ዴንሲቲ ላውላንድ ኤሪያዎች ቆላማ አካባቢዎች ደግሞ ዝቅተኛ የሆነ ሰዎች ነው ያሏቸው ላውላንድ አካባቢ ሪቨር ቫሊ አካባቢዎች ላይ የሰው ቁጥር አነስተኛ ነው ሃውቨር ማ ፖፕላሽን ኦፍ ኢስተርን አፍሪካ ሪር አን ኮስታል ሪስ ር ኤንን ላይት ኢንዱስትሪስ ሆኖም አብዛኛው የምስራቅ አፍሪካ ሰው ኮስታል አካባቢዎች ላይ የውማ ቢየውሃ ዳር ወይም የባህር ዳርቻዎች ላይ ነው የሚኖረው በቀለል ባለ ኢንዱስትሪ ስለሚተዳደር እና ፖፕላሽን ዴንሲቲ ዘ ነበር ኦፍ ፒፕል ሊቪንግ ን ስር ኪሎሜትር ኤሪያ ፖሽን ዴንሲቲ ማለት በአንድ 1 ኪሎ ሜትር ስኩዌር ኤሪያ በዛ ስፋት ውስጥ ምን ያህል ሰው ይኖራል እዚህ ቀደም ቴብል ላይ ዴንሲቲ ፐር ኪሎሜትር ሜትር ይላላ ለምሳሌ ኢትዮጵያ 71.2 ሰው ይኖራል በ1 ኪሎ ሜትር ስኩዌር ያ ዴንሲቲ ነው ዴንሲቲው ምን ያህል ነው ብሩንዲም በምናይበት ጊዜ 322.9 ሰው ይኖራል በ ኪሎሜትር ኪሎ አማካዩ ተሰርቶ ነው እና ቱሪዝም ኢዝ ዘ ሜን ሶርስ ኦፍ ኢንካም ኢንደ ስታል ፓርት ስት ካንትሪ ስተርን አፍሪካ ቱሪዝም እንደዚህ በውሃ ዳርቻ አካባቢ የሚኖሩ አካባቢዎች ቱሪዝም ነው ዋና የገቢ ምንጫቸው ከቱሪስት ነው የሚያገኙት ቦ ቱሪዝ አካት ፎ ኒር 0 ርት ሮስ ዶስቲክ ፕሮዳት ፍ ሪን ግብርናና ቱሪዝም ነው እንግዲህ እስከ 50 ፐርንት የሚሆነውን ገቢ የሚሸፍነውየሀገ ምስራቅ አፍሪካ ገቢ የሚሸፍነው ግብርናና ቱሪዝም አግሪካልቸር ቱሪዝም ፋክተርስ አፌክቲንግ ፖፑሌሽን ዲስትሪቢሽን የህዝብ ስርጭትን ላይ ተጽዕኖ የሚያደርሱ ነገሮች ምንድን ናቸው ፖፕሌሽን ዲስትሪቢሽን ሜቢ አፌክትድ ባይ ቱ ሜጀር ፋክተርስ በሁለት ዋና ዋና ነገሮች ተጽዕኖ ሊደርስበት ይችላል የህዝብ ስርጭት ዲስትሪቢሽኑ እነዚህም ምንድን ናቸው ፊዚካል ንድ ማን ፋክተርስ እንላቸዋለን ፊዚካል ፋክተሮች ምንድን ናቸው ፊዚካል ፋክተርስ ስንል ዩዥዋሊ ሂዩማን ቢንግስ ሊቭ ክሎዝ ቱጌዘር ኢን ኤሪያስ ዌር ዘ ናራል ኮንዲሽን ኦፈር ሰፕላይ ኦፍ ፉድ ኤንድ አዘር ሚንስ ኦፍ ላይቨሊሁድ ብዙ ጊዜ ሰዎች ተጠጋግተው የሚኖሩት ወይንም ሰፍረው የሚኖሩት ምን አካባቢዎች ላይ ምቹ የሆነ አካባቢ ላይ ለምግብ ምቹ የሆነ አካባቢ ላይ ለመተዳደሪያነት ምቹ የሆነ አካባቢ ላይ ነው መኖር የሚፈልጉት እና ጥቅጥቅ ብለው የሚኖሩትም በብዛት የሚኖሩትም እንደዛ አካባቢ ላይ ነው በት ኢንሪያስ ር ዲካልት ንዲሽን ፕሪል ማን ቢንግ ሳር ኖት ዩሊ አትራክትር ቱ ሴት ሪፕሮስ ነገር ግን አመቺ ባልሆነ ቦታ ላይ ወይም ከባድ በሆኑ አካባቢዎች ላይ ለመኖር ምች ባልሆነ አካባቢዎች ላይ ሊሰፍሩ አይፈልጉም ሊኖሩም አይፈልጉም እዛ አካባቢ ላይ ዘፎሎን ጋር ሜጀር ፊዚካል ፋክተርስ የምንላቸው ነው አሁን የምናየው ሰዎች እንዲሰፍሩ ወይንም እንዳይሰፍሩ አንድ አካባቢ በህዝብ እንዲሞላ ወይንም እንዳይሞላ ፊዚካል ፋክተርስ የምንላቸው አንደኛ ሪሊፍ ነው ሪሊፍ ማለት የመሬት አቀማመጥ ማለት ነው መሬቱ ምን ይመስላል ምድር ምድሩ ምን ይመስላል high mountains and rugged terrains are for ተራራማ አካባቢዎች እንዲሁም አባጣ ጎባጣ የሚበዛበት አካባቢ ለመኖር አንፋቨሪብል ነው ምቹ አደለም ለመስፈር እና ሞርኦቨር አፐር ስሎፕ ሶፍ ማውንቴንስ ዱ ኖት ኤንካሬጅ ሃይ ፖፕላሽን ኮንሰንትሬሽን የተራሮች ይሄ ተራራማ አቀማመጥ ስሎፕ ምን ለመሆነች ሰው እዛ ጋር እንዲኖር አይስቡም ብዙም አይስቡም እና ፎር ኤግዚምፕል ኢትዮጵያ ኬንያ ኤንድ ታንዛኒያ ሰችሪሳፍ ላው ፖፕላሽን ኮንሰንትሬሽን። ኢትዮጵያ ላይ ብናይ ታንዛኒያ ላይ ብናይ ኬንያ ላይ ብናይ እንደዚህ ተራራማ የሆኑ አካባቢዎች ወጣ ገባ የሆኑ አካባቢዎች ላይ የሰው ቁጥር ትንሽ ነው ዚስ may be due to scanty vegetation cover as well as lack ይሄም በምን ምክንያት ሊሆን ይችላል vegetation ወይንም አረንጓዴ ነገሮች የሚበቅሉ እጽዋቶች ብዙም ስለማይበቅሉ እዛ አካባቢ ስለማይበቅሉ እንዲሁም ኦርጋኒክ ማተሮች በአፈር ውስጥ ወይንም በአፈር ለምነት ስለሌለ አፈሩ ጥሩ ስላልሆነ ሊሆን ይችላል ሰዎች እዛ ጋር መኖር የማይመርጡት ቬጂቴሽኑም እንዲሁም ሶይሉም አሪፍ ስላልሆነ ሃውኤቨር ፕላቱ ላንድ ሳር ቤተር ሴትል ዛን ላውላንድስ ፕላቱ ላንዶች ግን ወይንም ዝርግ የሆኑ ጠፍጣፋ የሆኑ አካባቢዎች ከቆላማ ወይንም ዝቅተኛ አካባቢዎች ይልቅ የተሻሉ ናቸው ለሰው ለመኖር እና ኢንኮንትራስት ዘ ቫስት ፕላቶ ኢስተርን አፍሪካ ንካሬ ደንስ ፖሽን ዲስትሪሽ ቢካ ፍላት ቶፖግራፊ አያዋ ይሄ ሰፊ የሆነው ፕላቶ አካባቢ ዝርግ የሆነ አካባቢ ብዙ ህዝብ አለበት በምስራቅ አፍሪካ ላይ ለምን መሬቱ ጠፍጣፋ ስለሆነ ለመኖር አመቺ ስለሆነ ብዙ ህዝብ የሚኖርበት እዛ አካባቢ ፕላቶ አካባቢ ላይ ነው ዚስ ፍላት ቶፖግራፊ ሄልፕስ ፕሮሞት ዘ ኦፍ አግሪካል አዘር ኢኮኖሚ አክቲቪቲስ ስለዚህ ይሄ ዝርግ የሆነ ጠፍጣፋ የሆነ አካባቢ የመሬት አቀማመጥ ለመኖር ምቹ ነው ለግብርና ምቹ ነው ለሌሎች የኢኮኖሚ ስራዎችም ምቹ ነው ስለዚህ ሰዎች የሰዎችን አሰፋፈር ፖፕላሽን ዲስትሪቢሽንን አፌክት የሚያደርገው አንደኛው ፋክተር አንደኛው ፊዚካል ምንድን ምንድነው ሪሊፍ መልከ ምድር ነው መልከ ምድር በዚህ አይነት መልኩ የሰዎችን አሰፋፈር ተጽዕኖ ያደርሳል ተራራማ የሆኑ አካባቢዎች ላይ የሰዎች አሰፋፈር ትንሽ ነው የሚሆነው ቀጥ እንዲሁም ላውላንድ ዝቅተኛ በሆኑ አካባቢዎች ላይ ትንሽ ነው የሚሆነው ፕላቶ በሆኑ ዝርግ በሆነ አካባቢዎች ላይ ግን ደንስ ፖፕሌትድ እንደሚሆን ለማየት እየቻለን ነው ሌላው ፊዚካል ፋክተር ምንድነው ክላይሜት የአየር የየር ጸባዩ ወሳኝነት አለው ሰው አንድ ቦታ እንዲኖርና እንዳይኖር ኤሪያስ ቴምፕሬቸር ስካንቲ ሬንፋል ሀብ ቲን ፖፕላሽን ከፍተኛ ሙቀት ያለበት ሀይ ቴምፕሬቸር ያለበት እንዲሁም የዝናቡ መጠን አነስተኛ የሆነ አካባቢ ቲን ፖፕሽን ትንሽ ህዝብ ነው ያለው እዛ አካባቢ ህዝብ አይበዛም ለመኖር አይመችም ዚስ ስ ትሩ ኦፍ ኢስተርን አፍሪካ ይም በምስራቅ አፍሪካ ይም ትክክል ነው እንደዛው ነው ሞስትሊ ላውላንድ ኤሪያ ሳር ቲንሊ ፖፕሌትድ አብዛኞቹ ላውላንድ ዝቅተኛ ቆላማ አካባቢዎች ትንሽ ህዝብ ነው ያላቸው ዚስ ፕሌसेस ኤክስፒሪየንስ ሀይ ቴምፕሬቸር ላው ሬንፋል እነዚ ላውላንዶች ወይንም እነዚህ ቆላማ አካባቢዎች ሃይ ቴምፕሬቸር አለባቸው ከፍተኛ ሙቀት እና ላው ሬንፋል የዝናብ መጠናቸው ደግሞ ዝቅተኛ ነው

የቫሪቲ ትሮፒካል ዲ ን ር ሶይል ይሄ ትሮፒካል ሬንፎረስት የሚባለው ቬጅቴሽኑ እጽዋቶቹ ደንስ ናቸው ብዙ እጽዋቶች አሉ እንዲሁም የተለያዩ በሽታዎችም አሉ እዚ አካባቢ ትሮፒካል ዲዚዞች አሉ እና ሶይሉ ደግሞ ፑር ነው ያለማ ለም አደለም ፖር የሆነ ሶይል ነው ወይም ያለማ አፈር ነ ያለው ስለዛ ለመኖር አይመችም እነዚህ አካባቢዎች ላይ ከመኖራይምስ ስለዚህ ክላይሜት ያ የጸባይ ቴምፕሬቸሩ ሬንፋሉ ዝናቡ እንዲሁም ሙቀቱ የሰውን መኖር አለመኖር ይወስናል ማለት ነው እዛ አካባቢ ላይ ፖፕሌሽን ዴንሲቲ አፌክት ያደርጋል ሌላ ፊዚካል ፋክተር አፌክት የሚያደርገው የሰውን መኖር የሰውን ስርጭት ፖፕሌሽን ዲስትሪቢዩሽንን አፌክት የሚያደርገው ሶይል ነው አፈር ለመፈርና ያለማፈር የለማፈር መኖርና እና ፈርቲሊቲ ኦፍ ሶይል ኮድ ኤንካሬጅ ሴትልመንት ሆይል ዘ ኢንፈርቲሊቲ ኦፍ ሶይል ዲስካሬጅ ሴትልንት አሁን እንዳልኳችሁ ፈርቲሊቲ መልማት የፈር ለምነት እዛ አካባቢ መስፈርን ወይም አሰፋፈርን ምን ሊያደርግ ይችላል ኢንካሬጅ ሊያደርግ ይችላል እዛ አካባቢ መጣው እንሰዎች መጣው እንዲያርፉ ወይም እንዲሰፍሩ ሊያበረታታ ይችላል የመሬት አለመርማት ኢንፈርቲሊቲ ደግሞ የአፈር አለመልማት ደግሞ ዲስካሬጅ የኢንካሬጅ ተቃራኒን ዲስካሬጅ ያደርጋል ወይንም ይከለክላል እንዳይመጡ እንዳይፈልጉ ያደርጋል እዛ አካባቢ ሰዎች መስፈረን እንዳይፈልጉ ያደርጋል ፎር ኤግዛምፕል አሉቪያል ሶይል ጾር ሉይስ ታይፕ ኦፍ ሶይልስ ጊቭ ራይስ ቱ ደንስ አግሪካልቸራል ፖፕሌሽን አሉቪያል ሶይል የሚባሉት አሉቪያል ሶይል ደለላፈር ማለት ነው ደለላፈር እንዲሁም ሉዊስ ታይፕ ኦፍ ሶይል በነፋስ የሚከማች አፈር ነው እነዚህ ለግብርና የተሻሉ ናቸው ስለዚህ ምቹ ናቸው ለም የሆኑ አፈር ናቸው አሉቪያል ሶይል ኦር አሉቪየም አሉቪየም ሪቨር ዲፖዚትድ ፈርታይል ሶይል ይሄ አሉቪያል ሶይል የሚባለው ደለል አፈር የሚባለው በወንዝ ሊመጣ ይችላል ወንዝ ተሸክሞ የሚያመጣው አፈር ከዛ ጋር ለጥ ያለ አካባቢ ሲከማች ያ አሉቪያል ሶይል ይባላል ዌራስ ሉዊስ ሶይል ደግሞ ከምንድነው ኤፋይን ሶይል ዲፖዚተድ ባይ ዊንድ በንፋስ የሚመጣ አፈር ነው ንፋስ አፈር አብንኖ ያመጣና የሆነ ቦታ ሲያከማች ያ ሉይስ ሶይል ይባላል ኢንጀነራል ፈርታይል ሶይልስ ፋንክሽን አስ ኤ ፋክተር ፎር ፖፕሌሽን ኮንሰንትሬሽን ፈርታይል ሶይሎች ወይንም ለማፈሮች ምንድነው ፑል ፋክተር ናቸው ፑል ማለት የሚስቡ ማለት ነው ሰዎች እዛ አካባቢ እንዲሰፍሩ ፑል የሚያረጉ የሚስቡ ፋክተሮች ናቸው ዚስ ኮንዲሽን ንካ ፒፕል ሴትልንት ፐርማንት እነዚህ ኮንዲሽኖች የአፈር መልማት ሰው እዛ አካባቢ በቋሚነት እንዲሰፍር ያስችሉታል ላቫ ኦር ልካኒ ሶይል ጽፍ ዘ ፕላቱላን ን ሃይላን ሶፍ ስተርንፍሪካ ደንስ ፖፕሌሽን የ የቮልካኒክ የሳተ ጎመራ አፈር ያለባቸው አካባቢዎች ዝርግ የሆኑ ፕላት የሆኑ ላንዶች እንዲሁም ሃይላንዶች ከፍታማ ቦታዎች በምስራቅ አፍሪካ ምንድናቸው ብዙ ህዝብ ያለባቸው ናቸው በአፈር ምክንያት እና ሲሚላርሊ river valleys rich with alluvial ኤሪያስ ኦፍ ሪቨር ቫዎችን በአሉቪያል ሰ ደለል አፈር ያለባቸው ዝቅተኛ ቦታዎችም ደለል አፈር ስላለባቸው እዚ አካባቢ ህዝብ ይበዛል በት ዋተር ሎ ሃይ ሪስ ኖት ፕሮት ፖሽን ንንሽን ይሄ ውሃ ዝናብ በዘነበ ቁጥር ጠራርጎ ሚወስድ አካባቢ አ ጠራርጎ ሚወስዱ አካባቢ እዚ አካባቢ ሰዎች ብዙም ለመኖር አይፈልጉም ምክንያቱም የተሸረሸሩ አካባቢዎች ላይ አፈሩ የተሻለ ስላሉ ስለዚህ አፈርም ተጽኖ አለው ማለት ነው አካባቢ ላይ ሰው እንዲኖርና እንዳይኖር ተጽዕኖ ያደርጋል ሌላው ተጽኖ የሚያደርገው ፊዚካል ፋክተር ምንድነው ሰዎች እንዲኖሩና እንዳይኖሩ ወይንም population distribution affect የሚያደርገው ዋተር ሰፕላይ የውሃ አቅርቦት ነው የውሃ መኖርና አለመኖር መኖር እና አለመኖር a የቤዚክ ፋክተር ውሃ ወሳኝ የሆነ ነገር ነው ሰው እንዲኖርና እንዳይኖር ውሃ ከሌለ ሰው አይኖርም ምን ያደርጋል ዘ ቫስት አሪድ ኤሪያስ ኦፍ ኢስተርን አፍሪካ አር ኦልሞስት አን ኢንሃቢትድ ቱ ዘ ኤክስትሪም ላክ ኦፍ ዋተር ሰፕላይ በምስራቅ አፍሪካ ሰፊ የሆነ ይሄ ደረቃማ አካባቢ በጣም ሰፊ የሆነ ደረቃማ አካባቢ ላይ ሰው አይኖርም ለምን በጣም የውሃ እጦት አለ የውሃ ችግር አለ ስለዚህ ሰው አይኖርም እዛ ምን ያደርጋሉ ሀከሌለ ካልጠጣ ኢትዮጵያ አፋር ንድ ኦጋዴን ኤሪያ ሳር ቲንሊ ፖፕትድ ዱቱ ዘ ስካርሲቲ ኦፍ አንደርግራንድ ዋተርሬንድ ስካንቲ ሬንፋል በኢትዮጵያ እነዚህ አካባቢዎች አፋር ኦጋዴን የሚባሉ አካባቢዎች ምን ስለሌለ ውሃ የለም መሬት ላይ ውሃ የለም እንዲሁም ስካንቲ ሬንፎል ዝናቡም ትንሽ ነው የሚዘንበው ለዛ ቲን ፖፕለትድ ናቸው ብዙም ህዝብ የለባቸውም ወይም አይኖርባቸውም ሌላው ፊዚካል ፋክተር ፕሪቫለንስ ኦፍ ዲዚዝ የበሽታ መሰራጨት አንድ አካባቢ ላይ በሽታ የሚበዛ ከሆነ ሰው እዛ አካባቢ ላይ ለመኖር አይፈልግም ዩ ዲዝ እስከአንድ ዲስካሬጅ ደንስ ሴትልመንት በሽታ ደንስ ሴትልመንትን ሊከለክል ይችላል ዲስካሬጅ ሊያደግ ይችላል ሰዎች እዛ እንዳይሰፍሩ በሽታ የሚበዛ ከሆነ ዛ አካባቢ ላይ እና ኢንትሮፒካል አፍሪካ ሰርቴንራሳር አን ኢንሃቢቴብል ዱቱ ዘፕሪቫለን ኦፍ ፌታል ዲስ በትሮፒካል አፍሪካ ትሮፒካል በሚባሉ አካባቢዎች ሰዎች አይበዙም ምክንያቱም እንደዚህ በሽታዎች ስለሚበዙ ፌታል ዲስ ገዳይ በሽታዎች ገዳይ የሆኑ በሽታዎች ያሉበት ነው ለዛ አይመረጥም ፎር ግዚምፕል ጸፀፍ ላይ ስ ፕሪቫለንት እንዲስ ሪስ ውስ ትራይፓኖሶማሲስ አመንግ ካትል ጸጸፍ ላይ የሚባሉት እንስሳቶች ላይ ምን ያደርሳሉ እንደነዚህ ከቢው ትሮፒካል አፍሪካ አካባቢዎች ላይ ወይ እነዚህ ሰብሳራን አካባቢዎች ላይ የበረሃ አካባቢዎች ላይ ያሉ ናቸው ምን ያደርጋሉ ትራይፓኖሶሚያስ ፈንግል ከብቶች ላይ በፈንግል ያደርጋሉ በፋንግል በሽታ እንዲጠቀ ያደርጋሉ ኤንድ ስሊፒንግ ሲክነስ አማንግ ፒፕል በሰዎች ላይ ደግሞ ስሊፒንግ ሲክነስ የሚባል በሽታ አይምሮ ወይንም ጭንቅላትን የሚጎዳ በሽታ ያስከትላሉ ማለት እና in አፍሪካ africa such diseases are common in the lowland በምስራቅ አፍሪካ በቆላማ አካባቢዎች ላይ የተለመደ ነው ይሄ እንዲሁም በውሃ ዳርቻ ባሉ ኮስታል ኤሪያዎች ላይ በውሃ ዳርቻ ባሉ አካባቢዎች ላይ እና ዘስ ሰች ኤሪያ ሳር ለስ ደንስ ስለዚህ እነዚህ አካባቢዎች ላይ ብዙም ሰው መኖር አይፈልግም የሰው ቁጥር አነስተኛ ነው ለስ ደንስ ነው ሲሚላርሊ ማላሪያ ሃዝ ዲስንግ ኤፌት ን ማን ፖፕላሽን ን ስት ፓርት ኢስት አፍሪካ ማላሪያም በተመሳሳይ ውባ ማለት ነው በምስራቅ አፍሪካ ተመሳሳይ ፋክተር ነው ያለው ሰዎች እንዳይኖሩ እና ዚስ ዲሲስ ትናስሚቶ ሂማን ቢንግስ ባይ ዘፊሜል አኖለስ ሞስኪቶ በሴቷ ሞስኪቶ ነው እንደምናውቀው ሴቷ ትንኝ ነው የምታስተላልፈው ማላሪያ ስለዚህ በዚህ ምክንያት በሽታ ባለበት አካባቢም ሰው ሊኖር አይፈልግም እና ፊዚካል ፋክተሮችን አየን መልካ ሪሊፍ ክላይሜት የአየር ጸባይ ሶይል የአፈር አፈር ስላፈር ዋተር ሰፕላይስ የውሃ አቅርቦት እና ፕሪቫለንስ ኦፍ ዲዚዝ እነዚህ ፊዚካል ፋክተሮች ናቸው ሰዎች የሆነ አካባቢ ላይ እንዲኖሩና እንዳይኖሩ ሌሎቹ ፋክተሮች ምንድን ናቸው ሂማን ፋክተርስ ሰው ሰራሽ ፋክተሮች ደግሞ ወይንም የሰው ፋክተሮች ምንድን ናቸው ስለ ሰው ስናወራ ስለ ስለ ኢኮኖሚው ፖለቲካ ሶሻል ፋክተሮች ነው የምናወራው ተጽኖ የሚያደርሱ ሰው እንዲኖር እንዳይናወር አንደኛ ኢኮኖሚካል ፋክተርስ ኢኮኖሚው ያው ከኢኮኖሚ ጋር ከገንዘብ ጋር የተያያዘ ነገር ኢን ሞስት ኢስተርን አፍሪካን ካንትሪስ ኩዌሪስ ኤንድ ማይንስ ራን ትራዲሽናሊ አፍሪካ በአብዛኛው በምስራቅ አፍሪካ ሀገራት ላይ የድንጋይ ቁፋሮ እንዲሁም ማይን ማድን ቁፋሮ የሚካሄዱት ነው? በባህላዊ መንገድ ነው ስለዚህ ሰ ሪ ሰፍ ኦን ኦፖርኒ እነዚህ አካባቢዎች የስራ እድል አላቸው ማለት ነው በባህላዊ መንገድ በሰው ጉልበት ስለሆነ ሪን ስ ኢንስት ፍሪካ አርፋንዲን ሩራር ሪስ የድንጋይ ቆፈሮ ድንጋይ ቆፍሮ ማውጣት ማዕድን ቆፍሮ ማውጣት በገጠራማ አካባቢዎች ላይ ይገኛል በምስራቅ አፍሪካ ስለዚህ ኢንኦርደር ቪንግ ፒ ሮም ካንትሪ ሰች ፕ ስለዚህ ገንዘብ ለማግኘት ብዙ ሰዎች ከተማ ውጪ ወደዚያ አካባቢዎች ይመጣሉ ቆፍሮ ለማውጣት ማለት ነው እና this movement ን imbalance on አያቸዋል ስለዚህ እዛ አካባቢ ሰዎች ይሰፍራሉ ማለት ነው ስለዚህ እዛ አካባቢ ሰዎች እንዲኖሩ ያደርጋቸዋል ይሄ ቆፋሮ ቆፍሮ ማውጣት ማይን እና ማይንስ ማለት ነው ሀውኤቨር ኢንሞርድን ኩዌሪስ ኤን ማይንስ ሞስት ወርክ ኢስ ደን ዊዝ the ማሽንስ በወደ ዘመናዊው ስን መጣ ግን ዘመናዊው ቁፋሮ አብዛኛው ሥራ በሰዎች ጉልበት ሳይሆን በማሽኖች ነው የሚሰራው ሄንስ there is no ኒድ ፎር ላርጅ ሌበር ስለዚህ የጉልበት ሰራተኛ አያስፈልግም ማለት ነው ማሽኖች በዘመናዊ በሚሰራበት ጊዜ ኢት ውድ ኦልሶ ሚንስ ዛት ሰች ሲቱኤሽን ዳዝ ኖት ኢንከሬጅ ላርጅ ፖፑሌሽን ኮንሰንትሬሽን እና ይሄ ማለት ደግሞ ማሽኖችን በምንጠቀምበት ጊዜ የሰዎች እዛ አካባቢ እንዳይመጡ ያደርጋል ወይም የጉልበት ሰራተኛ ብዙም ስለማያስፈልግ ሰዎች አይመጡም ማለት ነው ማሽኖች በዘመናዊ በሚሆንበት ጊዜ ነገር ግን በምስራቅ አፍሪካ አብዛኛው ነገር ትራዲሽናሊ ስለሚሆን ቆፋሮ ትራዲሽናሊ ስለሚሆን ብዙ ሰዎች ይመጣሉ እዛ አካባቢ እዛ አካባቢ ይሰፍራሉ ስለዚህ አንደኛ ኢኮኖሚው እንደዚህ ሰዎች መጣው እንዲሰፍሩ ይሆናል ሌላው ፖለቲካል ፋክተር ፖለቲካው ነው ሰዎች እንዲኖሩእና እንዳይኖሩ የሚያደርገው በአንድ አካባቢ ፖለቲካል ፋክተርስ ሪፈር ፖሊሲ ሴትአፕ ባይ ጋቨርመንትስ ፖለቲካ ስንል በመንግስት የተነደፉ ፖሊሲዎችን ነው የምናየው ያ ማለት በመንግስት የተነደፉ ፖሊሲዎች ያ ከኮንስትራክሽን ከግንባታ ጋር ከመንገድ ግንባታ ጋር ከህንፃ ከቢልዲንግ ግንባታ ጋር

የህንፃ ግንባታዎች የሚኖሩ ከሆነ እንደዚህ ናሽናል ፓርክ ሌኮች የሚኖሩ ከሆነ ሰዎች ወደዛ አካባቢዎች ለመሄድ ይገደዳሉ ምክንያቱም መሰረተ ልማቶች እየተሰሩ ነው ማለት ነው አዳዲስ መሰረት ልማቶች ስለሚበዙ ስለዚህ መሰረተ ልማቶች ሲሰሩ እዛ አካባቢ የተሻለ የመኖር እድል ስለሚኖራቸው ወይንም የተሻለ ህይወት ስለሚኖር ሰዎች ወደዛ አካባቢ ፈልሰው ይመጣሉ እና ሪሰትልመንት ፕሮግራም ሜክስ ፒፕል ቱ ሙቭ ፍሮም ዋን ፕሌስ ቱ ዘአዘር የሰፈራ ፕሮግራሞች ሰዎችን ማስፈር አንድ ቦታ ወደ ሌላ ቦታ ሰዎች እንዲሰፍሩ ሊደረግ ይችላል በሪሴትልመንት ፕሮግራም በሰፈራ ፕሮግራም እና ዚሲደን is done because of the loss of የሰፈራ ፕሮግራሞች የሚካሄዱት ለምንድን ነው? እዛ ሰዎች ድሮ በሚኖሩበት አካባቢ ላይ በሚኖሩበት አካባቢ ላይ የተፈጥሮ ነገሮች የተፈጥሮ ሪሶርሶች ሀብቶች ሲያልቁ ሲመናመኑ መሬቱ አላመርት ሲል ወይንም አካባቢው ምቹ ሳይሆን ሲቀር መንግስት እዛ አካባቢ ያሉ ሰዎችን ይወስድና ሌላ አካባቢ ላይ ለመኖር ምቹ የሆነ አካባቢ ላይ ያሰፍራቸዋል የሰፈራ ፕሮግራም ይባላልና እና ጀነራል ዛሪ ሰተልመንት ፕሮግራም ኢዝ ሚንስ ቱ ላይፍ ስ ሌ ሮ ስለዚህ ይሄ የሰፈራ ፕሮግራም ዋና ሀሳቡ ምንድንነው የሰዎችን ህይወት መታደግ ነው እና ምርታማነትን መጨመር ነው ቨር ት ሮር ፕሮራምስ ን ካ ነገር ግን ይሄ በጥንቃቄ ካልተሰራ ሊጎዳ የሚችል ነገር እንደሆነ ነው ሚነግራል ስለዚህ በዚህ በፖለቲካዊ ፋክተር ምክንያት ሰዎች በአንድ አካባቢ ላይ ዲስትሪቡት እንዲሆኑ እንዳይሆኑ ያደርጋል ቀድም እንዳየ ነው የመንግስት ፖሊሲው መንግስት የሚያወጣቸው ፖሊሲዎች ናቸው እነዚህ ፖለቲካዊ ፋክተር የምንለው ሌላው ሶሻል ፋክተር ነው ማህበራዊ ፋክተር ኢርሊ ማሪጅ ፖሊጋሚ ኮድ ኢንክሪዝ ዘሬቶፍ ሪፕሮዳክሽን ሶሻል ፋክተር ስንል ማህበር የማህበረሰባዊ ያናናር ሁኔታ ለምሳሌ ኢርሊ ማሪጅ የአለድሜ ጋብቻ ወይም ቶሎ ማግባት እንዲሁም ፖሊጋሚ ከአንድ በላይ ሰው ማግባት እነዚህ የሰውን ቁጥር እንዲጨምር ያደርጋሉ እና ዚስ ፋክተር ሳፍ ኢንስ ንትሪሽን ፖሽን ግራን ዲስትሪቢሽን ስለዚህ እነዚህ ፋክተሮች ኤርሊ ፖሊጋሚ ከአንድ በላይ ማግባት የሰው ቁጥር እንዲበዛ አስተዋጽኦ ያደርጋሉ ማለት ነው ስለዚህ ፖፕሽን ዲስትሪቢሽን ላይ አስተዋጽኦ ያደርጋሉ ማን ፋተሮች እነዚህ ናቸው ኢኮኖሚው ፖለቲካዊው ሶሻል ፋክተሮች ብለን ናቸው።